በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ ከተለያየ አቅጣጫና በተለያየ ሀገር ሆናችሁ ይህንን ፕሮግራም የምትከታተሉ ሁላችሁ የእግዚአብሔር ሰላም ከእናንተ ጋር ይሁን። ዛሬ ወደ እናንተ በኦኤምኤን የቀረብኩት በዚህ በዋሽንግተን ዲሲ በትላንትና ሁለት የተደረገውን ትልቅ ሰላማዊ ሰልፍ ለመታደም ከተለያየ አቅጣጫ ከመላው የአሜሪካ ስቴት ተሰባስበው በአሁኑ ሰዓት በአገራችን በተለይም ደግሞ በኦሮሚያ ላይ እየሆነ ስላለው ለሚመለከታቸው አካላት በውስጣቸው የሚሰማቸውን ሐሳብ ለመግለጽ የተሰባሰበው የኦሮሞ ኮሚኒቲ እጅግ በጣም የሚያስገርም የሚያስደንቅ ስርዓት ያለው ከዚህ ከስቴት ዲፓርትመንቱ ከዋሽንግተን ዲሲ እጅግ በሚገርም ሁኔታ ብዙ ህዝብ ያለው በሰላም ጀምሮ መንገዱን ሁሉ አዘግቶ ኮንስቲቱሽናል አቬኑን እስከ ካፒታል ሂል ድረስ በስቴት ዲፓርትመንት በዋይት ሃውስ አድርጎ ሐሳቡን እየገለጠ የነበረውን ህዝብ እኛም የእምነት አባቶች የምናገለግለው ህዝብ የሚሰማው ስሜት ሊሰማን ግድ ነውና ሰው እንደመሆናችን ከህዝቡ የተለየ ስሜት የለንም። መንፈሳዊነታችን እይታችንን ወደ እግዚአብሔር ከፍ ትንሽ ሊያደርገው ይችላል እንደሆነ እንጂ ማንነታችንን የሚያስረሳን ስላይደለ ከየት መጣነታችንንና እኛነታችንን የሚያስረሳ ስላይደለ። ምክንያቱም በስጋ ስንወለድ ከእናት ከአባታችን ማንነት አለን። በክርስትናው ደግሞ በጥምቀት ስንወለድ እንደገና ክርስቶስን የምንመስልበት ባህሪ የሱ ተካፋዮች እንሆናለንና ያ ማለት ደግሞ የህብረተሰቡ ችግራችን ጉዳቱ ጉዳታችን አድርገን ከህብረተሰባችን ጋር ያለውን የዕለት ዕለት ኑሮን አብረን ልንካፈል ያስፈልጋልና ህዝቡን ወደ ሰላማዊ ሰልፍ ሂዱ ብለን ቀስቅሰን ወደ ኋላ መቅረትም ደግሞ ይሄ ቀጣፊነት ውሸት ማስመሰል ህዝቡን ወደ እሳት እየመሩ እሳት ከሆነ እኔ እነሱ ሲቃጠሉ ቆሜ ያለው እንደማለት ስለሆነ፣ ይሄኛው ግን ሐሳብን መግለጽ ሲሆን ለነጻነት የሚታገል ለራሱ መብት የሚታገለውን ህዝብ ከፊት ሆኖ ደግሞ መሄድ ስለሐብ ስለ ነጻነቱ ስለ እኩልነት ስለ ፍትህ ደግሞ ሲታገል አብሮ ሆኖ እንደውም ማለቱ ከእግዚአብሔር በረከትን የሚያሰጥ ስለሆነ እኔ በግሌም እንዲህ ስለማምን እንዲህም ስለተማርኩ ከአባቶቼም እንዲህ ስላየው በሃይማኖት ሳንከፋፈል በኦሮሞ ባህል መሰረት የእምነት ክፍፍል በፍጹም የለም። ያደግንበትም ማህበረሰብ እንደዛ ነው። በአንድ ቤት ብዙ እምነትም ልታገኙሉ ትችላለህ። ተጠባብቀህ ተከባብረህ ነው አብረህ የምትኖረው። ያንዱን ሐሳብ አንዱ የራሱን ሐሳብ ጠብቆ በጋራ ነው የሚኖረው። ለዚህም ነው ያደግንበት የወጣንበት የተወለድንበት ማህበረሰብን መካድ በክርስትናው በሃይማኖት ስም ሆኖ መካድ ማስፈልጊ ስላልሆነ ሐሳቡን ሲገልጽ እጅግ በጣም በሚያስደስት ሁኔታ ዓለም በያቅጣጫው ሲመለከት ነበር። ለዚህም ደግሞ ያስተባበሩትንም በእስር ላይ ላሉት ድምጽ ለሆኑት ለሞቱት ፍትህ ይገባል ላሉት ንብረታቸው ለወደመባቸው መከራ ፈተና ለደረሰባቸው ሁሉ ፍትህ ይገባቸዋል ብለው ለጨውት ደግሞ እግዚአብሔር እንደዚሁ ለፍትህና ለሐቅ እንዲቆሙ ብርታትና ኃይሉን እንዲሰጣቸው እየጸለይን ከነሱ ጋራ ነበርን። የተወደዳችሁ ይህንን ድምጼን የምትሰሙ ሁላችሁ አንድ ጊዜ ነው በዚህ ምድር ላይ የምንኖረው። አያችሁ እድሜያችን ረጅም ይሁን አጭር፣ ብዙ ቅድ ይኖረን ብዙ ቅድም ባይኖረንም አንድ ጊዜ በዚህ ምድር ላይ እንኖራለን። ነፍሳችን እውነትን ትጠማለች። እውነት እግዚአብሔር ነው። በሃይማኖት ስም ውሸትን አስመስሎ ያቀረቡ ህዝብ ማባላት አስፈልግም። በእግዚአብሔር ዘንድ ያስጠይቃል። የኦሮሞ ማህበረሰብ ትግስተኛ ማህበረሰብ ነው። ከኔ ጋራ እዚያው በኦሮሚያ አካባቢ ላይ ተወልዶኮ አብረው ከኔ ጋራ የኖሩ ስለ ኦሮሞ አንድ ደና ነገር መመስከር ያቃታቸው ብዙ ሰዎች እያየን እየታዘብን ነው። በእውነቱ ኦሮሞ ሰው አይገልም አያርድም በሃይማኖት አይጣላም።
አሁን እየተደረገ ያለው ሆን ተብሎ እየተቀሰቀሰ ኦሮሚያ አካባቢ ላይ የሃይማኖት ግጭት ተነስተዋል። የዘር ግጭት ተነስተው ይሁ አማራና ጉራጌ ኦሮሚያ ክልል ላይ ተጨፈጨፈ ተብሎ በአለም በዚህ በዋሽንግተን ዲሲ የሚገኙ አንዳንድ ሚዲያዎች ሲያሰራጩ ሰምቼ በጣም አዝኛለሁ። ነገር ግን የፖሊስ መግለጫ መጨረሻ ላይ ወጥቶ በኦሮሚያ ክልል በቀየው በሰፈሩ በቤቱ ውስጥ ከሞቱት 169 ሰዎች ውስጥ 116ቱ ኦሮሞዎች ናቸው። ተመልከቱ። አንድ ጉራጌ 46 አማራ ነው ብሎ ቁጭ አደረገው። እኔ የሃይማኖቱም አባት ሆኜ የኢትዮጵያ መንግስትም መንግስት ሆኖ እንደው ከዚህ ዘር ከሞተ ከዚህ ዘር ሞተ ሊባል አይገባም ነበር። ምክንያቱም የሞተው ዘር ሁሉ ያሳዝነናል የሰው ዘር ስለሆነ። ግን ውሸት ቀደማ ውሸት ደሞ ከወጣ እነቱን ማውጣት ያስፈልጋል። እኔ ደግ አደረገ እንደው መንግስት በዚህ ፖሊሱም ልክ ነው። ከዚህ በኋላ እንደውም በጅምላ የኔ ያል ኢትዮጵያውያን መባል የለበት ኢትዮጵያውያን በሚለው ጥላ ስር ተከልለው የራሳቸውን ያንዱ ወገን ብቻ ለማስጨው ብዙ ሚዲያዎችን ስለከፈቱ ብዙ ሰው የሚያዳምጣቸው መስሏቸው የሚሄዱ ስለራሴ እናገራለሁ ለሚለው ለራሱ ሰው ቆነ ይቆመውን ሚዲያ ያዘጉ ያዘጉ እኔም ብቻ ስማኝ ነይ ሳውራልህ አንተ ማን ፈቀደልህ ምታውራው የሚሉ ሰዎች አሉ። ይሄ አግባብነት የለው። እኔ ካህን ነኝ። በቋንቋዬ ማህበረሰቤ ውስጥ ተገኝቼ ህዝቤን በጸሎት ባርኬ ጸሎት ካፈላለሁ ብዬ የዛሬ 6 7 ወር አካባቢ ወንድማችን ጁዋር ወደዚህ ወደ ኖርዝ አሜሪካ ሲመጣ ኦሮሞ ኮሚኒቲ ጋብዞኝ ስገኝ ስንት አመት ካገለገልኩበት ቤተክርስቲያን ድሮ ጁዋር ነበር እንደው ሙስሊም ነው አገር ሊያጠፋ ነው ሊከፋፍል ነው አይሆንም ምናምን እየተባለ በየቦታው ሲዘመትበት መሰማው የነበረው ህዝቤ ጋራ ስገባ ግን እኔም አንተም እንደ ጁዋር እዛው ተቀላቅለሃል ብለው ባንድ በመገኘቴ ብቻ ምን እንዳልኩ እንኳን ተርግሞ ሳያውቁ ከማገለግልበት ቤተክርስቲያን በቴክስት ነበር የወጣሁት። እንደዚህ አይነት አፍሰራር የለም በእውነቱ እግዚአብሔር አይወድም በፍጹም አይወድም። አሁን ይሄ ብቻ አይደለም 10 ሚሊዮን ኦሮሞ ከአካባቢ ኦርቶዶክስ እምነት ክርስትናውን ትቶ ወጥቷል። ለምን? ባህሉን መልበስ ስላልቻለ ማየት ስላልቻለ ቋንቋውን በቋንቋ ይልማር ወንጌል ለስማ ሲባል ወንጌል መስማት የማይቻልበት ቅዳሴ በቋንቋ ይልስማ አሜን ሰምቼ አሜን ልበል ሲል ይሄን መተርጎም እንኳን አይቻልም። ይሄ መላእክት ቋንቋ እኮ ነው ከሰማይ ወረደ እኮ ነው ይሄማ ከነካው አገር ተበላሸ እንደው ተፋጨናት አይሆንም እየተባለ ብሽሽቅ ሆነ ሃይማኖት። በፍጹም ከሃይማኖት አባቶች አይጠበቅም። ጳጳሳት ብፁዕ ወቅዱስ አባታችን አቡነ ሞርቆሪዮስ ብፁዕ ወቅዱስ አባታችን አቡነ ማቲያስ የቅዱስ ሲኖዶስ አባላት እባካችሁ ክርስትና በኦሮሚያ ክልል አደጋ ደርሶበታል ተብሎ ገንዘብ ከመሰብሰብ ይልቅ መዋቅሩን አስተካክሎ በኦሮሚያ አካባቢ ያለው ቤተክርስቲያን ከኦሮሞ ባህል ከኦሮሞ ቋንቋ ከኦሮሞ ስነ ልቦናው ጋራ ክርስትናው አብሮ እንዲሄድ ማድረግ ያስፈልጋል። ለቀቁላቸው መዋቅሩን አስተካክሉላቸው። ምክንያቱም እናንተም ጫና አለባችሁ ገለልተኛ መሆን አልቻላችሁ። እኔ አውቃለሁ እናንተ ላይ ያለውን ጫና እኔም ላይ የደረሰው ጫና ይሄ ነው። ግን መሞታችን አይቀርም ሁለታችንም። ለምን አቡነ ሰማዕተ ጽድቅ አቡነ ጴጥሮስ በሰማዕትነት ሲቀበሉ ያኔ ጳጳሳቱ ካህናቱ ምን ነበር ተሰብስቦ ያሉት? ኢጣሊያን ሲረሽናቸው ካህናቱን ያሳየ ትምርት እንዲሆናቸው ሰማዕተ ጽድቅ ቅዱስ ጴጥሮስን ሲሰዋ ምንድነው ያለው? በሉ ካህናት ምን ትላላችሁ አለ ከገደላቸው በኋላ። አይ አሉ እናንተም ደግ ገደላችሁ እሳቸውም ደግ ሞቱ ነው ያለው ካህኑ ተሰብስቦ። እንዴ ሁለቱን ገዳዩንም ሟቹንም ያወደሱ መኖር ይቻላል እንዴ? እውነት ይውጣ እንጂ ትውልድን እኮ ያበላሸነው እኛ ነን። እቺ አገር የብሔር ብሔረሰቦች አገር ናት። እስከ አጼ ኃይለ ሥላሴ ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲሶ መንግስት ነበረች። በአገሪቱም የፍትሐብሔር ህግ ስነ ስርዓት ውስጥ የመንግስት ሃይማኖት የኢትዮጵያ ኦርቶዶክስ ሃይማኖት ነው ተብሎ ፕሪቪሌጅ አግኝታለች። እኔም ለዚህ ሟገታለሁ ጠበቃም ነበርኩኝ። በጠቅላይ ቤተ ክህነትም ያላችሁ ታቆኛላችሁ ጅማ ኢሉባቦር ከፋሸካ ቤንች ማጃ ሀገረ ስብከትም በአለምም ላይ እየተዘዋወርኩ አውሮፓ ማልታ ድረስ በነበርኩበት ሰዓት ታቆኛላችሁ። እዚህ ጋር ወደ 20 ስቴት አሜሪካ ላይ ወደ 30 ስቴት ሄጄ ሳስተምር ታቆኛላችሁ።
በእውነቱ ሃይማኖትና መንግስት የተለየ ነው። ከዚህ በኋላ ሃይማኖታዊ መንግስት ማቋቋም በአለም ላይ አይቻለም። ኮንስቲቱሽናልስ ሆነ ድረስ ትውልድ እየሄደ ያለው አሁን ይሄ ቋንቋ መብዛት ነው ሀገሬ በታተነው ይያላችሁ እየተባለ ባለበት ባሁን ሰዓት ሰምታችሁ ከሆነ ዩኒስኮ ባለፈው አመት ባደረገው ኢትዮጵያ ውስጥ ባደረገው ምርመራ ወይም ጥናታዊ ጽሑፍ ወደ 28 ቋንቋዎች ኢትዮጵያ ውስጥ የመጥፋት አደጋ አጋጥሟቸዋል እየተባለ ነው ያለው። አያጭ ቋንቋ ማጥፋት አይቻለም። ባህል ማጥፋት አይቻለም። ክርስትናው ደግሞ ኢትዮጵያን ተሸክሞ ያለው ክርስትና ነው መባል የለበትም። እኛ ክርስቲን የኢትዮጵያ ጉዳይ ሲነሳ የሁሉንም ነው የሚመለከተው። እኛ እንደ ሃይማኖት አስተማሪዎች የሁሉም ማህበረሰብ ውስጥ ገብተን የሁሉም ብሔር ብሔረሰቦች ውስጥ ገብተን አስተምረን ከነሱ ደቀ መዛሙርት አውጥተን በራሳቸው ቋንቋ ያገለገሉ የዛው ቤተክርስቲያኔ ብሎ የሚኖሩትን እየመሰረተን የምንሄድ እንጂ እኔ ካል አስተማርኩ እኔ ካል ባረኩ እግዚአብሔር ማይሰማህም እየተባለ የሚሄድበት ጊዜ አባቶቼ ይሄ ትውልድ የሚቀበለውም አይደለም። ለቁቤ ጄነሬሽን ምንድነው የተዘጋጀው? ያስተዳደር መዋቅር ምንድነው ያለው? ኦሮሚያ ቤተ ክህነት ይሄው ራሳችን ባካቹ እንደው የሚደርሰው ኦሮሚያ ውስጥ ለሚደርሰው ችግር እንፍታ ብለው ነቀሲስ በላይ ተነሱ፣ ጳጳሳቱ ተነሱ። ቁጥራቸው ጥቂት ስለሆነ ተዘመተባቸው። ዘረኞች እነዚህ ምናምኖች ተብሎ ስማጥፋት ግን ሊያስቆሙ አይችልም። አባቶቼ ብፁዓን አባቶች የኢትዮጵያ ኦርቶዶክስ ተዋህዶ ምእመናን ይሄንን ልንሰማ ያስፈልጋል። እኛው ራሳችን ክርስትናውን አጥፍተን እነከሌ ናቸው ክርስትናውን ያጠፉት ብሎ ማመካኘት አይቻለም። ስለዚህ አገር ደግሞ በእውነት ላይ ስትመሰረት አጫሉ አርቲስት አጫሉ የሚሰማውን ነገር እየዘፈነ የሰዎችን መብት የሰዎችን ነጻነት ነው እየዘፈነ የነበረው። ሐቁን እየዘፈነ ነበር የሄደው። መኖር ይፈልጋል ግን ይወቱ በገዳዮች አለፈ። ሚገርመው ግን አጫሉ በሁሉ ሞሮሞ ውስጥ ያው ሆኖ ኖረ። ይገርማቸዋል ቦሮሞ ብቻ አይደለም በአለም ህዝብ መነጋገሪያ ነው የሆነው። እነት ስላለከው ነው። እኛ የእምነት አባቶች ደግሞ እነትን እነት ውሸትን ውሸት ማለት አለብን። ይሄን ካላልን ትውልዱን የምናጠፋው የምናበላሸው እኛ ነን። በውሸት የምንከበው ደግሞ እነት ሲመጣ እየተደረመሰ ነው የሚወጣው። ስለዚህ አገራችን አሁን ችግር ላይ ናት። የኢትዮጵያ ኦርቶዶክስ ቤተክርስቲያን ይገባኛል ብዙ ችግር ላይ ነን ያለ ነው። አገር የተረከብን አገር ያቀናን የዱሮ ታሪክ ጥሩ ነው በወቅቱ ተሰርቶበታል። በዱሮ ታሪክ ትራስ አድርጎ ግን ወደፊት መተኛት አይቻለም ወደፊት መሄድ አይቻለም። ስለዚህ ወደፊት ያለው ትውልድ ዓለም ወዴት ነው እየሄደ ያለው? በሃይማኖት ሳንከፋፈል ሳንለያይ አገሪቷን እውነተኞች ሆነን ይዘን ኢትዮጵያን የምንወዳት ከሆነ ለማስቀጠል በእምነት ስም በየትኛውም መንገድ የሚደረግ የብሔር ብሔረሰቦችን እኩልነትና መብት የማያስጠብቅ መደረግ የለበትም፣ መስተካከል አለበት። ኦሮሚያ ክልል ላይ መጥቶ የሚሰብከው ሰባኪ እምዬ ምኒልክ እያለ የሚሰብክ ከሆነ የአካባቢውን ቋንቋን ባህሉን አያውቁም ማለት ነው። ክርስቶስን ብሎ የሞተ የለም። አሁን ኦሮሚያ ክልል ምንም መከራ የደረሰበት የለም እኮ እምዬ ምኒልክ አጼ ምኒልክ ሲል ነው የሚሞተው እንዴ። ከዛ ስርዓት ጋራ ደግሞ አንወደዋቸውም የሚል ደግሞ ማህበረሰብ አለ። እመሙ ሊሰማው ይገባል። ክርስቶስን ሊሰብክ መጥቶ መከራ የሚደርስበት የለም። ሲጀመር በኦሮሚያ ክልል ያለው ማህበረሰብ የራሱ መብት ነው የሚጠይቀው። ብሔር ብሔረሰቦች ኦሮሚያ ክልል ውስጥ ያላችሁ ቢቻላችሁ ኦሮሚያ ህዝብ መብቱን ሲጠብቅ አብራችሁ ሁኑ፣ ሲጠይቅ አብራችሁ ሁኑ፣ ሲጮ አብራችሁ ጮ። እዚህ አሜሪካ ላይ አሁን ሌሎቹ ብላክ አፍሪካንስ አሜሪካን ብላክ ላይፍ ማተር ሲጮው አብረን ነው ምንጮው። እኛ እዚህ ሞተን ስራ ምንም ከሆነ ደግሞ ካልቻልን ደግሞ ቤታችን ነው የምንቀመጠው፣ አንቃወምም። ለምን በኦሮሚያ ክልል ያለው ወጣት በኦሮሚያ ክልል ያለው ህዝብ ለራሱ መብት ሲታገል ከቻላችሁ አብራችሁ ሁኑ፣ ካልቻላችሁ ደግሞ እቤታችሁ ሁኑ። ነገር ግን ገና ለገና እኛስ ምን እንሆናለን የት እንገባለን ሳትነኩ ሌሎቹ በሚሰጧችሁ መሸበር አሜሪካ ሆኖ አውሮፓ ሆኖ ራሱ በተደላደለ ቦታ ሆኖ የሚሰጣችሁ መሸበር አተርፋችሁ። ምክንያቱም ከሩቅ ወዳጅ የቅርብ እንኳን ጠላት ይሻላል ይባላል ከነተረቱ። ኦሮሞ ደግሞ ጠላት አይደለም ታውቁታላችሁ። ሰርታችሁ አግኝታችሁበታል፣ ወልዳችሁ ስማችሁበታል። በኦሮሚያ ክልል ለምለሙ አገር ላይ ሁላችሁ ደስ ብሏችሁ ከየት መጣ ከየት መጣ ሳትባባሉ ኖራችሁበታል፣ ታውቁታላችሁ።
ይሄን ሁኔታ መመስከር አለባችሁ። የኦሮሞን ስም ማጥፋት አሁን በአለም ላይ እንደ አራጅ እንደ ገዳ እየተደረገ ደሞ ለመከፋፈል ሙስሊሙ ነው ይሄኛው ነው ያደረ በዚህ በኩል ደሞ ተመልሶ ሙስሊም ነው ያዳነኝ እየተባለ ካንድ አፍ ሁለት ምላስ ይያለ እንደዚህ መሄድ አይቻለም። እነት ያ ሃይማኖት አባቶች ኡነቱን ኡነት ውሸቱን ውሸት ማለት ነው ያለብን። ደህነት ሊኖር ይችላል፣ ገንዘብ ጥረት ሊኖር ይችላል። እሱ የተፈጠረ አይደለም፣ ታጥቦ ተሰርቶ የሚመጣ ነገር ነው። ነገር ግን የእምነት አባቶች በተለይ አሁን ባለችበት የአገሪቷ ሁኔታ የምንጫወተው ጫወታ ወይም ልናደርገው የሚገባን አስተዋጽኦ ከማንም በላይ ትውልዱ እየታዘበን እንዳይሄድ ለወገን ያላደላ ለአንድ ወገን ያልሆነ ሁሉን እኩል የሚያይ ሁሉን አንድ ሊያደርግ የሚችል አገርን ወደፊት ሊያሻግር የሚችል ካልሆነ የተወሰኑ ለመብታቸው የሚታገሉ በድርጅት የታቀፉ የፖለቲካ እስረኞች ሰዎችን አስሮ እንደና አርቲስት አጫሉ እንደሳን ያሉትን በድምጻቸው ብቻ ምንም ማይክሮፎን ነው ያለው ድምጽ ነው ያለው ሌላ ነገር የለውም እሱን ገሎ ትልቋን ኢትዮጵያ ወይም አንድ አካባቢ መሰረታለው ሰላም አገኛለው ማብለት ግን አይቻለም። ውሸት ነው። ምክንያቱም ሰው በመረጠው መተዳደር አለበት። ዲሞክራሲ ከሌለ የህግ የበላይነት የለም። ለዚህ ነው ኖ ጀስቲስ ኖ ፒስ። ለጊዜው ወታደር አሰማርቶ እንደው ሰፈሩ ደና ነው እስቲ ቃይንተና ማለት ይቻል ይሆናል። ነገር ግን በሚሞተው ሰው መንግስትም ተጠያቂ ይሆናል። ነገ በመንግስት ስልጣን ላይ ያሉ ሰዎች በሚሞቱን ነፍስ በአለም አቀፍ የወንጀለኞች ፍርድ ቤትም ሊከሰሱ ይችላሉ። እዛ ጋር እንዳይደርስ ግን በአስቸኳይ የታሰሩት የፖለቲካ እስረኞች ተፈተው በጠረጴዛ ዙሪያ ተመካክሮ አገሪቷ ሰዎች የሚተዳደሩበት በራሳቸው በመረጡት እንዲተዳደሩ በዚህ በኮሮና ያሳበቡ ማዘግየታ አያስፈልግም። ይሄው ወጣ እንደ ህዝቡ ግልብጥ ብሎ ለመብቱ ኮሮናን ሳይፈራ ኮሮናው ከፍ ሲል እንደዚህ እንደው አንድ ሰው ከተገደለ ኦሮሞ ሆ ብሎ ስለሚወጣ ኮሮና ይዟል ያልቃል ቁጥሩ እስከ 28 ሚሊዮን እንደው ችግር ውስጥ ይገባል ተብሎ በሪፖርት መጀመሪያም እንደሰማ ነው ኤስቲሜሽን እንደው ያልቃል ከተባለ በእውነት ኦሮሞ የዋህነቱ ይጠብቃል። እንደው ብዙ ጸሎትም አይችልም ያው ታቃላችሁ በተለይ የኢትዮጵያ ኦርቶዶክስ አባቶች ኦሮሞ ብዙ ጸሎት አይችልም እንደው ዝም ብሎ ነው የሚሄደው እንደዚህ ብሎ እንደምትሉት በተለምዶ ይሰማዋል አምላኩ ገና ቀና ብሎ ሲያየው ተንኮል የለበትም። ቅን ህዝብ ነው፣ የዋህ ህዝብ ነው፣ እንግዳ ተቀባይ ህዝብ ነው። የራሱን የሰጠ ካልሆነ በቀር የሰውን የማይፈልግ ህዝብ ነው። ይሄም መመስከር ያስፈልጋል። ስለዚህ ከተቻለ በፖለቲካ ስልጣን ላይም ያላችሁ የፖለቲካ አባቶች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ አባገዳዎች ሰብሰብ ብላችሁ እቺ ሀገር ወደፊት እንድትሄድ የጋራ ውይይት ተደርጎ የብሔር ብሔረሰቦች መብት ተጠብቆ የሁሉም ሰው እኩልነት ተጠብቆ ፌደራሊዝሙ ትክክለኛ ፌደራሊዝሙ ከሆነ ቀጥሎ አይ የለም እናጠፋዋለን እንግዲህ በቋንቋ ላይ ተመሰረተ ነው አይሆንምም ካላችሁ እንግዲህ የሀገር ወዴት እየሄደ እንደሆነ ያየነ ያለ ነው። ይሄ አገርን የሚያጠፋ ነው። በሌላ በኩል የኦሮሞ የፖለቲካ ሊቃን መመካከር አለባችሁ። ተሰባሰቡና ተመካከሩ። ትላንትና HR 128 እስኪጸድቅ ድረስ እየጮውን እስከ ሲኔቱ ድረስ ሄደን ስንጮው እዚህ ያለው ስራውን ፈቶ እዛ ሲጮ የነበረ ጠቅላላ ሁለት አመት ሳይሞላው ትራንዚሽናል ጋቨርንመንት መጥቷል ተብሎ አሁን ተመለሰን ደሞ መጮው አልነበረብንም። አሁን ወደ ልማት ነበረ መገባት የነበረበት። ተመልሶ ትላንትና ያንን ነጻነት አምጥተው በአክቲቪስትነት ሰርተው በሉ እናንተ ምሩን ብሎ አሳልፎ የሰጡ ሰዎችን ነገር አስር ቤት አሁን መጥቶ ማስቀምጦ ሌላ እንደው አስክሬን እንደው ወደዛ ወደዚህ ያደረጉት አረባካቸው እንደው ባካቸው እንዴ ትውልዱ ያያል ዓለም ያያል። ፖለቲከኛው ደግሞ መቼም ሁሌ እዛው በየስልጣኑ የሚቀመጥ እግዚአብሔር ብቻ ነው። ሰው ይወጣል ይወርዳል። ስለዚህ ባካቸው በየቦታው ያሉ ወጣቶች በየቀያቸው እየታሰሩ ያሉት ባካቸው እንዲፈቱ እኔ ያሳዝነኛል። የሞቱት ነፍሳት አሳዝኖኛል። የጠፋው ንብረት በዚህ በደህነት ምንም በሌለው ላይ አሳዝኖኛል። የወንድሜ ያጫሉ ነፍስ ከሱ ጋራም ደግሞ የተሰውት ሰዎች በጣም አሳዝኖኛል። መሆን አልነበረበትም። የታሰሩ ሰዎች መታሰር አልነበረባቸውም። የለም ብሎ ግን እኔ ካላልኩ የመጣው ይምጣ ባልበላውም ጭራ ያበላሽዋለሁ እንደሚለው አውራ ዶሮ ከሆነ ግን እግዚአብሔር ይፈርዳል። ይሄ አይሆንም። ስለዚህ እኔ
የትኛውንም አመለካከት የትኛውም እምነት ውስጥ ኑሩ እቺ ሀገራችን የጋራ ከሆነች በጋራ አስተዋጽኦ ልናደርግ ያስፈልጋል። የጋራ አስተዋጽኦነታችን ደግሞ እውነት ላይ ተመረከዘ መሆን አለበት። ትግሉ የሚመጣው የነፍጠኛውን ስርዓት ወይም ደግሞ ይሄ የብሔር ብሔረሰቦችን እኩልነት ከመያየው በመሳሪያ ገዛለው ከሚለው ጋር አንድ ነው። ከሱ ጋር ነው ትግሉ። ያማራው ህዝብ እኔ ተዘዋውሬ ያስተምሬበታለሁ፣ ገዳማትን እጄ ተሳልሜበታለሁ። ደብረ ብርሃኖች እና አክሊለ ታቆኛላችሁ፣ በደብረ ብርሃን ወተን፣ በደሴ ወተን፣ ግሼን ደርሰን፣ በደቡብ ጋይንት አድርገን፣ ባህር ዳር መተን አድረን፣ ወደ አዲስ አበባ ተመልሰን በጎጃም በኩል እንዴት እንደምንገባ እየዘመረን እያመሰገነን ኑሮው ምንድነው? የህዝቡ መቼ ተለወጠ? ገጠር ያለው ህዝብ እኮ ገና ነው የሚበላው። ውሃ ከየት ሄዶ ነው የሚቀዳው? መቼ አካባቢው ለማ? በዚህ ባህር በኩል በሶማሊያ በኩል ብትሄድ ምን ልማት አለ? ገና ሊሰራ እኮ ነው የሚገባው። ስለዚህ ብሔር ብሔረሰቦች ራሳቸውን እድል በምርጫ ይወስኑ። ራሳቸው አካባቢያቸው ከቀበሌ ጀምሮ የሚመርጠውን ይምረጥ። ቀበሌውን ያስተዳድር፣ አካባቢውን ያስተዳድር። አንድ ላይ ሄዶ መስራት እንጂ ገንዘብ ስላለኝ አገር በጠብጣለሁ እኔ ሲስተሙን ስለማቆ በጠብጣለሁ ከተባለ በእውነቱ ተያይዞ አገርን ማጥፋት እንዳይሆን ትውልዱ እንዳይጠይቀን። ትላንትና እንደኛው እንደ ኢትዮጵያ የምትባለው እነ ሲሪያ እኮ ታሪክ ነበራቸው፣ እነ ሊቢያ ታሪክ ነበራቸው። እልህ ነው አገሪቷ እዛ ውስጥ ያስገባው። ስለዚህ የኦሮሞ ህዝብ አንድ ላይ ተጠናክሮ ሊቃውንቱ፣ የሃይማኖት አባቶች፣ አባገዳዎች አንድ ላይ ተሰባስቦ ኦሮሚያን መጠበቅ ያስፈልጋል። ኦሮሚያን ጠብቁ። አንድ ላይ የተለያያችሁ የፖለቲካ አመለካከት ይኑራችሁ፣ ኦሮሚያን ጠብቁ። ኦሮሚያ ሰላም ሆነ ማለት ቢያንስ 3/4 ሰላም ይሆናል ለኢትዮጵያ። ትግራይ ህዝብ ተሰብስበ ትግራይን ሰላም አርገ ጠብቀው፣ አንተ ማስተዋጽኦ። የአማራ ተሰብስበ አማራን ሰላም አርገ ጠብቀው፣ ሶማሌ ሰላም አካባቢን አርገ ጠብቀው፣ ትልቋን ኢትዮጵያ ሰላም አርገ ይቻላል። ካለበለዚያ ግን እንደው ባየር ላይ የአካባቢውን ድምጽ ሳይሰማ የዛ አካባቢውን ህዝብ መብትና ነጻነቱ ሳይከበርለት ዝም ብሎ ሰላም ሰላም በተባለ ወረቀት ሰላም ተብሎ ስለተጻፈ፣ የሰላም ሚኒስቴር ስለተቋቋመ፣ የሰላም ኮሚቴ ስለተቋቋመ ሰላም አይመጣም። ከልብ መሻት ይፈልጋል። እውነት መነጋገር ያስፈልጋል። ለህዝቡ የራሱን እድል በምርጫው እንዲወስን ማድረግ ያስፈልጋል። እና በኮሮናም እየተሳበበ የምርጫው መራዘም አንዱ ለዚህ ችግር ማመላካች ይመስለኛል። እንደ አባትነቴ ዝም ብዬ ሳየው ኮሮና እንደ ኤችአይቪ እንግዲህ መጥፊያ የለውም እየተላመደ ይቀመጣል ተብሏል። ገለልተኛው ከምንም ፖለቲካ ነፃ ይሆናል ተብሎ የሚገመተው የምርጫ ቦርድም ይሄን ትኩረት አድርጎ ኃላፊነት ያለበት ፍርድ ቤቱ ገለልተኛ ሆኖ የፖለቲካ አስረኞችን ወንጀለኞች ናቸው እየተባለ እንደ ከዚህ በፊቱ ሰነድ እየተሰበሰበላቸው 28 ቀን ቀጥሮ እየተጠበቀላቸው እየተቀመጡ እንዲንገላቱ ሳይሆን ለሀገር የሚጠቅሙ ብዙ ጭንቅላቶች አሉ። እነዛ ወጥተው ስራ ላይ ሀገርን ቢገነቡ ይሻላል። እየተሰቀሉ የኦሮሞ ሊቃውንት ብዙ ዘመን ታልፏል። እየተረሸኑ ብዙ ዘመን ታልፏል። ግን ትግሉ ወደ ኋላ ሊመለስ አልቻለም። አሁንም ደግሞ በማሰርና በመግደል ወደ ኋላ የሚመለስ አይደለም። ነጻነት ሰው በውስጡ የተፈጠረበት የሚሰማው ስለሆነ፣ ስለዚህ በተለያየ ሀገርም ያለን ይህንን አስተዋጽኦ ልናደርግ ያስፈልጋል። ህዝባችንን መስማት ያስፈልጋል። ቤተ ክርስቲያን አሁን በዘር የነበረው አማራ አለቀ፣ ጉራጌ አለቀ ሲባል የነበረው ደግሞ ምን ያህል ኦሮሞ እንዳለቀ እንደ ሞተ፣ ምን ያህል ደግሞ አማራ እንደ ሞተ፣ ምን ያህል ጉራጌ እንደ ሞተ ሲገለጥ ደግሞ እንደገና ክርስቲያኑ አለቀ፣ እንደዚህ ነው እስላሙን የጨረሰው እየተባለ የሚሰራው አይጠበቅም። ከኛ ችግር ደርሶብናል፣ ገንዘብ ያስፈልገናል፣ የኢትዮጵያ ህዝቦ ይርዳን ማለት ጥሩ ነው። ከዛ በተረፈ ግን አንዱን ስም አጥፍተው በአንዱ የሚደረገው ነገር መቅረት መቻል አለበት። አመለካከታችን ካልተለወጠ አገሪቷን መለወጥ አንችልም። አገሪቷን ደግሞ ለመለወጥ አመለካከታችን መለወጥ አለበት። በዚያ ውስጥ የምንኖር ከሆነ ግን አብሮ ለመኖርና ለመቀጠል በእውነቱ የተለያዩ የፖለቲካ ሰዎች ምሁራኑ የሚያነሱትን እዚህ ዋሽንግተን ሀሳብ በነጻ የሚሸመት ነው እንሰማለን በየቦታው።
በቃ እኛማ በቃ ተውት ይያለ ትግራይም ወደዛ ወደ ትግራይ ኦሮሚያም ወደዚ ወደ ኦሮሚያው ሊመጣ ምን ማልቀረውም ጎረቤትም ሆነም አይቻልበት እንደርሳለን እስከሚባል ለምን ካልተስማማ ግን የግድ ነው ምክንያቱም ትግራይ ህዝብ ደርግ በመሳሪያ በሄሊኮፕተር ቀጥቅጦት ቲፒኤልኤፍን የሚያክል አስመስርቶ ይኸው እስካሁን አገሪቷን 27 ዓመት 30 ዓመት ነው አገሪቱን ያስተዳደረው ስትገለው እየበዛ በቃ ለመብቱ የሚታገል ሰው ስትገለው እየበዛ የሚመጣው ኦሮሚያም እንደዚህ ነው ስንቱ ነው የተንጠለጠለው ስንቱ ሙር ስለ አገሩ ስለ ወገኑ ሲናገር የተንጠለጠለው የተገደለው ከዚህ በኋላ ግን አንድ በአንድ እየመዘዙ ሊቃውንቱን ያሰሩ እየገደሉ መሄድ ያለበት ዘመን አይደለም ያንድን አገር ደግሞ በየረሰብ ታሪክ ደግሞ ራሱ ነው መናገር ያለበት ለኦሮሞ ባህል ሌላው መመስከረ ለኦሮሞ ራሱ አሁን መቻቻል የሚባለው ሐሳብ ተአልፏል አሁን ቶለራንስ የሚለው ወደ አክሴፕታንስ ነው የተለወጠው አሁን ባለው ጀስት ሰውየው እንዳለው ነው የምትቀበለው እንጂ አንተ አይደለም ስለሱ ስማ በለው ሆነ የምትናገርለት ስለዚህ ከዓለም ጋር ያደግን ዝም ብለን እንደው በማይሆን ነገር ሰዓት ከማባከን አገራችንን ወደ ማሳደግ ወደ ተሻለ ነገር ለመምጣት የመጀመሪያው ቁጭ ተብሎ መንግስት ሁኔታውን አመቻችቶ ተመካክሮ ወደ ትክክለኛ ዲሞክራሲያዊ ምርጫ እንዲመጡና ህዝቡ በመረጠው እንዲተዳደር አድርጎ የታሰሩትን ፈቶ አወያይቶ ተፎካክሮ ከዛ በኋላ ምርጫ አካሂዶ ሰው በመረጠው ይተዳደር አያንተ ቄስ እንደው የማታቀው ነገር ውስጥ ዝም ብለ ገብተ ተባረክ ደሞ ካላችሁ ቀጥሉበትና አስቲ እንግዲህ ደሞ እናያታለን መቼ ማን ዳገር አለን ብዬ ነው እንደዚህ መናገረው አንድ ዳገር ስለሆነ እየሄደ ያለው የእልህ ነገር ጥሩ አይደለም ቤትኛው ማቅጣጫ ከዛ አንጻር ነው በኦሮሚኛ የሚያስተላልፍኩት መልእክት ይሄ ነው ለአርቲስት አጫሉ እንደሳ ባለቤት ለልጆቹ ለእናት ለአባቱ ለወዳጅ ዘመዶቹና ለሙያው አክባሪዎቹ እግዚአብሔር መጽናናትን ይስጣቸው በምንችለው ከጎናቸው ሆነን እንረዳቸው ያስፈልጋል እንደዚሁም በተለያየ ሀገሪቱ አካባቢ ንብረት የወደመባቸው ህይወታቸው ላለፉት ሁሉ አብረን ሆነን ልንረዳቸው ያስፈልጋል ከምንም በላይ ግን ዘላቂነት ባለው ነገር ላይ መስራት ያስፈልጋል ዘላቂነት ያለው ነገር የህዝብ ድምጽ ነው ህዝብ ድምጽ መስማት በምን በመርጫ ፍታዊ ትክክለኛ በሆነ ምርጫ ማርካይድ ከዛ በኋላ ህዝቡ መመረጠው እንዲተዳደር ይሄን ማመቻቸት ያስፈልጋል ቋንቋ ማጥፋት አይቻልም ይሄ ሌላው መንግስት ቢመጣ ዓለም አቀፍ ስምምነት ነው ሂዩማን ራይት ኢንተርናሽናል ዲክሌሬሽን ነው ባህልና ቋንቋ ፖለቲካልና ሶሻል የሚባለው መዛው ዓለም አቀፍ ስምምነት ነው የኢትዮጵያ ሀገ መንግስቱ ተካተተ ነው ማውጣትም አትችልም ሌላ መንግስትም ቢመሰረት ይሄን ማውጣት አይችልም ስለዚህ ቋንቋውንም ባህሉንም አኗኗሩንም ጠብቆ ኢትዮጵያን አንድ ላይ ይዞ መሄድ ከተቻለ ያጥሩ ነው ካልሆነ ግን በእውነቱ አገራችን ያለችበት አሁን አፋፍ ላይ ናት ለዚህ ደግሞ በጉልበት በመሳሪያ በሰራዊት ብዛት ሳይሆን ህዝብን በማዳመጥ ህዝብን የራሱን ምርጫ እንዲያካሂድ አድርጎ ወደዛ ካልተከደ እንደው የልጆች እልህ እንዳይሆን ለማሳሰብ ነው እግዚአብሔር ይስጥልን እግዚአብሔር ሀገራችንን ህዝባችንን ይጠብቅ አንድነታችንን ያጠንክርልን ዓለም ላይ ደግሞ በሐሳብ ተበላልጠን አሁን እንደው ይምን ያለ ሚዲያ ዘግተ እኔ በሚል ብቻ 24 ሰዓት ስማ ይሄ ያሳዝነኛል በእውነቱ ይሄን የምታደርጉ ደግሞ ጋዜጠኞች ናችሁ ሚዲያ ይዘጋ በቃ ጋዜጠኛው ነ ፕሮፌሽናል ጆርናሊዝም ምን ማለት ነው አረባካችሁ እንደው ይከፈት ነው እንጂ የሚባለው ሞግተው አንተም በሌላ ሐሳብ አምጥተ ውሸት ከሆነ እጂ ሚዲያ ዘክተ ዘርፈ እኮ አይሆንም ስለዚህ እንደው ባካችሁ የሚዲያ ፕሮፌሽናል ይሆናችሁ እንደው ፕሮፌሽናሊዝሙን ጠብቁ ሚዲያው ይተላለፍ ሌላ አንድ ኦኤምኤን አይደለም መቶ ከዛም በላይ ምክንያቱም ከ40 ሚሊዮን በላይ ህዝብ ነው የሚያገለግለው የከፈታችሁ ነጻ ፉክክር አድርጉ መሳሪያ አይደለም ያዛችሁት ድምጽ ነው ያዛችሁት ኡነቱን ስታውጡ ህዝቡ የሚፈልገው ነው የሚሰማው በመዝጋትና ጋዜጠኞችን በማሰር ዛሬ ጋዜጠኞች ታስሯል ይለቀቁ ጥሩ ቋሻሽሏል ኢትዮጵያ ተብሎ ነበር በአለም አቀፍ ደረጃ ጆርናሊዝሙን የሚያዩ ሲፒጄ ጥሩ ሄዷል አሻሽሏል ብሎ ነበር በአንድ ጊዜ ገደል ይገባል እንዴት ወደታች ቁልቁል ይወረዳል ስለዚህ የታሰሩት ጋዜጠኞች መፈታት አለባቸው የታሰሩት ፖለቲከኞች መፈታት አለባቸው
ያጫሉ እንደሳ ገዳዮች ግልጽነትና ተጠያቂነት ገለልተኛ በሆነ ፍርድ ቤት ባስቸኳይ ለህዝቡ የደረሰበትን ማረጋገጥ መቻል አለበት። እነዚህ አገር ለመገንባት የሚጠቅሙ ናቸው። ይሄን ብያለሁ። እግዚአብሔር ይስጥልን። አመሰግናለሁ።